የእንግሊዝ ፕሪምየር ሊግ አምስት ጨዋታዎች እየቀሩት ማንቸስተር ሲቲ ዋንጫውን ለማንሳት በቅቷል። ሲቲ ዘንድሮ ለኤፍኤ ኮከብ ተጫዋችነት ምርጫም ከስድስቱ ሶስት ተጫዋቾችን በእጩነት በማካተት ቀዳሚ የሆነ ክለብ ነው። የባለፈው ዓመት የኮከብነት ክብርን የቼልሲው ፈረንሳዊ አማካይ ንጎሎ ካንቴ መቀዳጀቱ ይታወሳል። ዘንድሮስ አፕሪል 22 ይፋ በሚሆነው የኮከብነት ምርጫ በእንግሊዝ እግር ኳስ ፌዴሬሽን የተካተቱ ስድስት ተጫዋቾችን እንመልከት። የማንቸስተር ዩናይትዱ ግብ ጠባቂ ዴቪድ ዴሂያ በ17 ሚሊዮን ፓውንድ ማንቸስተር ዩናይትድን ከተቀላቀለ በኋላ እስካሁን አስደናቂ አቋም እያሳየ ይገኛል። የዚህን ልጅ ብቃት በቃል መግለጽ ከሚቻለው በላይ እንደሆነ ብዙዎችን ያስማማል። ዩናይትዶች ጥሩ ባልሆኑበት ላለፉት ጥቂት ዓመታት እንኳን ዴሂያ ድንቅ ብቃቱን እንደያዘ ቀጥሏል። ዘንድሮም ግሩም ግብ ጠባቂ መሆኑን በተደጋጋሚም አስመስክሯል። ለአብነትም ዩናይትዶች በኤምሬት አርሰናልን 3-1 ባሸነፉበት ጨዋታ 14 ጎል የሚሆኑ ሙከራዎችን በማምከን ታላቅነቱን አስመስክሯል። እናም ዴሂያ በዘንድሮ ዓመት የኮከብ ተጫዋችነት እጩ ውስጥ የተካተተ አንደኛው ተጫዋች ነው። ስፔናዊው የ27 ዓመት ተጫዋች ዴቪድ ሲልቫ ዘንድሮ ምርጥ ብቃቱ አልተለየውም፣ ጭራሽ ልቆና ተሻሽሎ ብቅ አለ እንጂ። ሲልቫ ሲቲ የሊጉን ዋንጫ በሰፊ ነጥብ ልዩነት እንዲያነሳ ምክንያት ከሆኑ ተጫዋቾች አንደኛው ሲሆን፣ ኳስ ከእግሩ መንጠቅ ለተከላካዮች ጭንቅ ሲሆንባቸው ተደጋግሞ ይስተዋላል። ስለዚህም ስፔናዊው የዘንድሮ ዓመት የፕሪምየር ሊጉ ኮከብ ተጫዋች እጩ ውስጥ መካተቱ ተገቢ መሆኑ አያጠራጥርም። በ2016 የውድድር ዘመን ከሻልክ 04 የኢታሉን ክለብ ማንቸስተር ሲቲን ከተቀላቀለ በኋላ የጋርዲዮላን ቡድን ቅርጽ በያዘ መልኩ እንዲያጠቃ አስችሎታል። 46.5 ሚሊዮን ፓውንድ የዝውውር ሂሳብ እንደሚገባውም በተለይ ዘንድሮ በተግባር ያሳየ ሲሆን በ44 ጨዋታዎች 16 ለጎል የሆኑ ኳሶች ከማቀበል ባለፈ 13 ጎሎችን በስሙ ለሲቲ ያስቆጥሯል። ወጣቱ ባለግራ እግር ጀርመናዊ የክንፍ ረባሽ ተጫዋች ሳኔ እናም ሳኔ አንደኛው የ2017-18 የውድድር ዘመን ኮከብ ተጫዋችነት እጩ ውስጥ ለመካተት በቅቷል። የሰሜን ለንደኑ ክለብ ቶትናም በየጊዜው አዳዲስ ተጫዋቾችን ብቃት ያላቸው ማለት ነው በማስተዋወቅ ቀዳሚ ነው ለማለት ይቻላል። ሃሪኬንም ከነዛ ውስጥ የሚመደብ ድንቅ አጥቂ ነው። የ24 ዓመቱ ቁመተ ለግላጋ አጥቂ ኬን እያስመዘገበ ባለው ጎሎችና በሚሰጠው ዘርፈ ብዙ ጥቅም በታላላቅ ክለቦች ራዳር ውስጥ የገባም ጭምር ነው። ዘንድሮም በፕሪምየር ሊጉ 25 ጎሎችን በማስቆጠር የኮከብ ጎል አስቆጣሪነቱን ከሳላ በመለጠቅ በሁለተኝነት ይመራል። እናም የፖቾቲኖ መተማመኛ ኬን በኮከብነት የታጩ ተጫዋቾች ውስጥ ሌላኛው አባል ነው። ዘንድሮ ማንቸስተር ሲቲ አምስት ጨዋታዎች እየቀሩት የእንግሊዝ የውስጥ ሊግን ዋንጫ ማንሳቱን ከወዲሁ አረጋግጧል። ለዚህ ታላቅ የጋርዲዮላ ቡድን ስኬት ታዲያ ረጅምና አጭር የተሳኩ ኳሶችን በማቀበል ከርቀት ጎሎችን በማስቆጠር ኳሶችን በማጨናገፍ እንዲሁም የባላጋራ ቡድን አማካኞችን ደብዛቸውን በማጥፋት ሌላም አዲስ አጨዋወት ዘይቤ ዘንድሮ ለዓለም ያሳየ አንድ ተጫዋች አለ፣ ኬቨን ዴብሩነ። አሁን በተንታኝነት የሚሰሩ ታላላቅ የቀድሞ እግር ኳስ ተጫዋቾች ጨምሮ የዓለም እግር ኳስ አፍቃሪያን እጅ በአፍ ያስጫነ አቋም ዘንድሮ በሲቲ ቤት አሳይቷል። እናም የቤልጅየም ወርቃማ ትውልድ አንዱ አባል ዴብሩነ የፕሪምየር ሊጉ ኮከብነት ክብርን ለመቀዳጀት ግምት የተሰጠው ሌላኛው ተጫዋች ነው። መሐመድ ሳላ ምናልባትም ከጣሊያኑ ሮማ የአንፊልዱን ክለብ ሊቨርፑል ሲቀላቀል የወጣበት የ30 ሚሊዮን ፓውንድ ሂሳብ እጅግ ሲበዛ ትንሽ መሆኑ በግልጽ ባሳየው አስደናቂ አቋም ዘንድሮ አስመስክሯል። አሁን ከላይ የጠቀስነውን የገንዘብ መጠን ለግብፃዊው ማቅረብ ተጫዋቹን መናቅ ነው የሚሆነው። በ2017-18 የውድድር ዘመን በስሙ ለቀዮቹ 40 ጎሎችን በማስቆጠር የክርስቲያኖ ሮናልዶን ሪከርድ በእንግሊዝ ምድር ለመስበር 3 ጎሎች ብቻ ቀርተውታል። ዘንድሮ በእንግሊዝ የውስጥ ሊግ ለማድመቅ ክስተት ለመሆን የቻለው ሳላ የኤፍኤውን የኮከብ ተጫዋችነት ምርጫ አይደለም፣ አቋሙ ወደ ባላንዶር ሳያዘልለው አይቀርም። እናም ሳላ ለኮከብነት ከመታጨት ባለፈ ቅድሚያ ግምት የተሰጠው ተጫዋች ነው። ብዙዎችም የፕሪምየር ሊጉ ኮከብ ተጫዋችነት ማዕረግን ከወዲሁ ለግብፃዊው ሰጥተውታል።